ለሱ ደግሞ ምን አለ አገር ቆራሽ ወገን ገዳይ ቄስ መለኩሴ ተቋም መስሪያ ቤት በተስካል ለሚያቃጥል ደግሞ ለሱ ግዜ ማይሰጠው አዋይ ህዋት ሞኙ አማኙ አዋይ ጁንታ ሞኙ መቀሌ ተነስቶ ተጉዞ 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 አሁንም ዛሬም ዛሬም ተነሱ ይባል ዛሬም አብረም ይሄን ነው እነ ረገሉ እነ ሸማጋዱ እነ ሰውረዱ አብይ ደረሰ ተገለጠ ጉዱ የትግራይ መንግስት በማን ይስቃል? የግብጽ መንግስትስ በማን? ሰው ወንድሞች ናቸው። አራፍ ተገራይ እንደደረሰ በሳንጃ ነደ የላከው ርሳስ የለው ደለ የላከው ርሳስ የለው አባሪ አይኑ ተመልካች እጁ ገታሪ በደበቱ ጋሻውን መሪ ባለፈ በጦር አሳፋሪ አረ የትየ ስመወደሉ ያርበኛው ዘር ስመወደሉ የኛው ወጣ ስመወደሉ መከላከያው ስመወደሉ ፋኖም ስመወደሉ ልጁም ስመወደሉ ህምንሻውም ስመወደሉ አባቱም ጀግና ስመወደሉ እንደ ለማልሞን እንደገደሉ አይቆረጠም የርንጃ ቆኖ አይጎረጎር የባብግሮሮ ኮከበድ ምንም እንዳውራ ደብሮ አባቱ ጀግና የጦር ገበሬ ሀዱሬ ወጣ ይመስላል ለውሬ ሆራይ ሸበር ልቦ አይፈታ የመንግስት አሽከረጂ ነው ጌታ ጠላትን ገዳይ ያንሰራራ ወሰን ጠባቂ ዘር የሚያኮራ ግዝት ያርግበት ሞት የማይፈራ በሰላሳ ብር በአምሳ ደፍተራ የወጣለቱ የግንባር ጥላ ሲርኮሳሳ ሲመለስኩሩ ባልንጀሮቹ ሲመሰክሩ ውጋው በሳንጃ በለው በሰደብ አገርናትና ጀግኗ አስነፍ ቅልጥልጥ ያለው እንደ ቅቤ ቅል መተኮስና መግደል የቅል አጣጥላው ነው የጮኋሉሻ አንዱ ቢበቃ ገዳይ በሽጉጥ በብርገደሌ የደና ጎበዝ የለውን እድሜ እንዴነ ዘማሽ ገብና ገብናው እንዴነ ገታው ገብና ገብናው ጦር መጣ ሲሉት የሚነሳው ተዘምት እንደወት ተነዝመት በብዙ ጥይት ባጭር አዘምት እንደሆነ አትናገር እንደ ወይዛ ድሩዋል ከመንደር መጣ በሰማይ በተጠረገው መጥቷል በብር በተሞረደው እሳር ቅጠውን እያራወጠው እንደ አረቡላ ባየር ዘላቂ እንደ ስርከኛ በቁጠያቂ የተጨነቀ ስርቀልጭ እያለ የሚናገር ወጣት ነው። የተጨነቀሽ አስለቃቂ ቄሱም ይባርኩ መንፈስ ቅዱሱ አቡን ይባርኩ መንፈስ ቅዱሱ ቄሱም ይባርኩ መንፈስ ቅዱሱ አቡን ይባርኩ መንፈስ ቅዱሱ እንዳይቀርብ እንደ ሰይጣን ርኩሱ የምንመኘው ሃይማኖትቻ ጠላት ዝምጣ ብቻ ለብቻ አሳየዋለሁ እንደ ልማዱ ሳላንከባለው በየመንገዱ ሳልጨማምረው በየመንገዱ ያዘው እጁን አግባው ከርሸሌ ለአንተ ይብላኝ ነው የምኑኝ ፈርዶ መግረስ አውቃለሁ እኔ ስለገናው መኛለሁ የወንዱን ጋሻ አስባለሁ የወጣቱ ጋሻ ከምን ተገንቶ የልዩ ኃይል ከምን ተገንቶ የፋኖውስ ከምን ተገንቶ የምንሻውስ ከምን ተገንቶ መከላከያ ከምን ተገንቶ እከርት ጀታ ከምን ተገንቶ ጠላትን ገራይ በባቡር ገብቶ አላንጓለሉት እንደው ፊት አላበጠሩት እንደ ሰፊት አንተ ሳትሙት ካገር በፊት እናንተ ሳትሙት ካገር በፊት የእናንተ ሳትሙት ካገር በፊት ለጅላጅሉ ሲፈከርለት ላማይካጁ ሲፈከርለት በዶራ ለሚገዛ ሲፈከርለት ወገኑን ለሚያስገድል ሲፈከርለት በእኛ ገንዘብ የሚፈክር ይፈከርለት ለጅላጅሉም ሲፈከርለት ለሌባው ለካሪው ለሳቢውም ሲፈከርለት ተራ ለእነዚህ አርበኞች ምን እንበለት ለእነዚህ አርበኞች ምን እንበለት እኒን አርበኞች እናስታውሳቸው ለሀገር የሞተር ናቸው የአማራ ቤዛ የሆኑ ናቸው ለአማራው ቤዛ የሆኑ ናቸው እኒን ወጣቶች እናስታውሳቸው እኒን አርበኞች እናስታውሳቸው እኒን መከላከያ እናስታውሳቸው እኒን ልዩ ኃይሎች እናስታውሳቸው በቀይ ቀለም ተጥፏል ስማቸው እያለ የሚናገር መኳትም እያለም ይናገር መኳን እንተነበል የእናንተ ወንድም ማለቴ ነው የጋበር ጌታ ማለቴ ነው የጨምር ጌታ ማለቴ ነው የተጋደለ ሰው እጁ ላልሰራ ላልገደለ ሰው እጁ ላልሰራ ላልዘመተ ሰው ልቡ ላልኮራ እኔም አልናገር ቋማ ይሰማ ለዘመተ ሰው ልቡ ለኮራ ለገደለ ሰው እጁ ለሰራ እኔም ልናገር ቋሚ ይሰማ የሴትዮ ልጅ መርከቦራ የወይዛዝ ልጅ መርከቦራ አንጀት አትጎታሽ እንደ ዞቤራ የተረገጠው መሬቱ ነቃ የተናገረው አንዱ ቢበቃ ውጋው በሳንጃ በለው በሰደፍ አገርናትና ጀግናዋ ስነፍ አገር አደለች ጀግናዋ ስነፍ አይታችሁናል እንጅላ ጅርቀን ወንድሙ አብረ በማይበላበት ቀን አማይ በሚክድበት ቀን አይታችሁናል እንጅላ ጅርቀን ማለዳ አየነው ማታ አይገኝ ቀረባጭሩ ብዙ ሲመኝ እዘሩን ዘን አልቅሱን ላቀሰ የመጣ መዝገብ ሲመለሰ አልቅሱን ላቀስ ዘን ዘን የጨከነን ያዝነው ዘመን ዘመኑን ነው ከቶራቱ ወተማይ ገና ጀግናው ከቤቱ ወጣው ቀረሰው እንደ ከብቱ ያደበን ይሻል ዋለ ከቤቱ የቀብሩ ማማሪያ ስነ ስርዓቱ ያላደበን ማቀረበው ከንቱ እግሩ እንዳልበላው መከራቻውን ጉልበቱን በላው መታጠፊያውን ያው ጀርባውን መቀነቻውን ሽንጡን ሳመ ገተሪያውን እጁን ሳመደገኛውን እጣቱን ሳምላጭ መሳቢያውን አንገቱን ሳመዛወሪያውን አቡን ሳክ መናገሪያውን አይኑን ሳመመልከቻውን ራሱን ሳመከበሪያውን ሁልጊዜም ወንድ ተባት መባል ካልቀረል በለው ደረቱን ከዛ ይመለስ አይቀርምና ተሰብ ተመረስ አረ ዘንድሮስ ተበድያለሁ ወይ ይገሉኛል ወይ እገላለሁ አረ ዘንድሮስ አጥቆ ከፋይ እንደ መዝኛ ጭርሙላው እየገፋይ ሰማይ ዳምኖ ደመና ለብሷል ጊዜ ለውተው ከማን ያንሳል የሰዛ ቆንጆ አንገተ ረጅም ስጋው ለፈሬሱ አይመችም የሰዛ ጎበዝ ልቦናና ነብሩን ገረፈው ቀን አገኘና የለ
ቀብር ግገል ደሮ ገረፈው ቀና ግንቶ እንደሚደግፈው እንዳትበለጡ ቀናል ብላችሁ ወንድማማች አብረብልታችሁ ሀውጃው ማብረን ዘምተን እንዳችሁ እንዳትበለጡ ቀናል ብላችሁ ለትግሬ እንዳትገዙ ናችሁ የዚህ ወያኔ እንዳትገዙ ናችሁ መቸማቀል የላቸው እንደ ቆርቆሮ የጮሁ ናቸው እነዚህን ወያኖች እንዳትከለቅ እኒን ወያኖች ድራሽ እንድታጠፏቸው አላደርን ምላቸው ለሴቱ ለወንዱ ለእናቱ ለካኑ ለበለከለከው ለልዩ ኃይል ለፋኖ ለምንሻው ለባላባቱ ላስተዳደሩ ለፖሊሱ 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 ለሁሉም እንዳትና ለሁሉም የምትናግ እኔ አልፎብኛል የምዳለም እኔ አልፎብኛል የምዳለም ይህነን ያለ የደባት ልጅ ይህነን ያለ የደባርቅ ልጅ ይህነን ያለ ተረህድ የጠለምትን ዘብ ጀግና እናስታውሳቸው ራያ ቆለም እናስታውሳቸው ሰቆጣንም እናስታውሳቸው በየዳጃ ነሞራ ደባርቅ እናስታውሳቸው ጠለምትን አዳርቀ ዛሪማ እናስታውሳቸው ጃስሜን ጃነሞራ እናስታውሳቸው ወልቃይት ጠገዴ ሁመራ ማይካራ እናስታውሳቸው ዳባት አንጀነን እናስታውሳቸው እንጀን ሁሉን እናስታውሳቸው እንቃሽ ጫርጮራንም እናስታውሳቸው እንቃሽንም እናስታውሳቸው እኒን ወንዶች እናስታውሳቸው በየዳስሜን ጃነሞራ ናቸው በለሳዳው ጨሁዱ ናቸው ለሀገር የተሰው ናቸው ታራኒን ሰዎች እናስታውሳቸው ዝጋርገን እንዳንተዋቸው እኒን ወንዶች እናስታውሳቸው የደባርቀንም እናስታውሳቸው እኒን ጀብለኞች እናስታውሳቸው እኒን አንገታሞች እናስታውሳቸው እንጀራ የሚበሉት ኳላጡላቸው የሚጠጡትም እኮ ቢራውስ ያላጡላቸው ለሀገር አይደል የሞተና ናቸው ለሀገር አይደል የተሰውላቸው እኔ አልፎብኛል የምዳለም ነፍስን ይማረውላል ከላኛው ሀገር እኔ ከደሽ ፈራው ነኝ የናንተ ወንድም ላለው አመሰግናለሁኝ እስኪ ስሞትን ይንገሩኝ ሽፈራው ታፈረ ምን ነበሩ ከዚህ በፊት እኔ በደርግ ሰራዊት ሽምቅ ነበርኩ እዛ ገበሬ ነኝ በውጊያው ተሳተፉ ማንዴ ስማ እንዴት ብለ ልምድ አይደል አሁን ነው የመጡት አዎ ለዛሬ ለዚህ ለሰልፉ ነው የመጣው ነው እንጂ ዳባት ነኝ ዳባት እየተዋጉ ዳባት ነኝ እንዴት ነው እስቲ እንደው ይሄንን የህወሓት አሸባሪ ቡድንን እንደው ከመጣበት መልሶ ለመደምሰስ ያለውት ቁርጠኝነት ምንድነው ሲፈክሩ አይወጥ አዎ በጣም ነው ይሄን ራሱ ሲወለድ ሲወጣ ሲወርድ ሲዋረድ ለወያኔ ዛሬ ብቻ ሳይሆን ጥንት በደርግ ያለነ ጀምሮ እንደጣል ነው እንደገደል ነው እንዳንከላታ ነው እንዳል ነው አንቱ እንደተባልነ ነው ምንኖር አንቱ እንደተባልነ ነው ዛሬም የኛ ጓደኞች ሙቱ ይለቁ እንጂ አንዳንድ ሰዎች አለን አሁን እና የተመሰገ ዛሬም ቢወል ለግንባር ነው ዛሬም ቢወል ተመልከት ይያለ ያሻገረ ይጣለ ተመልከት ነው ዝም ብሎ ተመልከት ነው እንደዚህ አድርገን ነው ዝም ብሎ እንደቆም እንደያረገ ምን ተከተለ ደሞ ለወያኔ እንደው ደሞ ምን አለ ደሞ ለዚህ ለሱ ደሞ ምን አለ ለሀገር ቆራሽ ወገን ገዳይ ቄስ መለኩሴ ተቋም መስሪያ ቤት በተስካል ለሚያቃጥል ደሞ ለሱ ግዜ ማይሰጠው እንጀራ ማን ፈልግለት ዋ ማን ጠጣለት ባገራች ሾለ ቄቀርቶ ከሰው ሀገር እንሄዳለ እና ምን ችግር የለም ለዚህ አንድ ቁጥር ነን እና ምንም የለውም በዚህ አትጠራጠሩ እግዚአብሔር ጋር ነው ማርያም ልጅ ጋር ለማን አዝነንለት ለማን ይታዘናል እና ለሱም አንድ ቁጥር ነን እንጂ ምንም ከመሰል ጓደኞቻችን ከመሰል ወጣቶቻችን ጋር ከመሰል ወታደሮች ጋር ከመሰል ልጅ ኃይል ሀፋን ነው ከምንሻው ከመከላከያው ሀባላባቱ ጋር አንድ ቁጥር ነን አብረን ከሱ ጋር እና ወደ ኋላ ማንልበት አሁን ከዚህ በኋላ ወደ ግንባር አሁንም ዛሬም ተነሱ ቢባል ዛሬም አብረን ይሄን ነው ምንድነው የሚያስተላልፉት መልእክት ምናሰላልፎ መልክ ምን እንገላለን እንማርካለን ንዝመት እንሂድ አገርና ሻገር ከሀገሩ ደርሰን እንመለስ መከር ልቤት ልጅ አንፈልግም ብዙ ወንድሞቻችን እንደወደቁ ነው ያሉ ብዙ ወገኖቻችን እንደታረዱ ነው ያሉ ብዙ ወገኖቻችን እንደተሰቃዩ አዝመራ እህል ከብት በግ ከብት ታርዶ ይበላል በጥይት እየተመጣ ፍየል በጥይት እየተመጣ ደሮ በጥይት እየተመጣ የሚበላ ማሐረመን ይቆ ታራለሱ ግዜ ልንሰጥለት ነው አንሰጠው እኛን በቃዋለን ነው የሚሉ አለው አለን አንድ ቁጥር ይያል አንድ ቁጥር ወዲያ ሌላ ምን ይመጣ የመጨረሻ ምልክት አስተላልፈለ ምንም ለወያኔ ያማራው ክፍል ያማራው ህዝብ ያማራው ወጣት ያማራው ፋኖ ያማራው መከላከያ ያማራው ልዩ ኃይል ያማናው ሽምንሻ ያማናው ፋኖ ሁሉ ፖሊስ መከላከያ ራስዎ አስተዳደር ካቢኔ የሚመጣው ሁሉ አንድ ቁጥር ነው አብረን ዘምታለን ድል እናደርጋለን ተዘምት እንደሆነ ተነዝመት በብዙ ጥይት ባጨርብረት አዘምት እንደሆነ አትናገረ እንደወይ ዛዝሏል ከመንደር መጣ በሰማይ በተጠረገው መጣል በመረባ ተመረደው አሳር ቅጠውን ይያራወጠው እንዳረቡላ ባየር ዘላቂ እንደ ስርከኛ በቁጠያቂ የተጨነቀሽ አስለቃቂ ቄሶም ይባርኩ መንፈስ ቅዱሱ አቡነ ይባርኩ መንፈስ ቅዱሱ እንዳይቀርመና ሰይጣን ወርኩሶ የምንመኘው ሃይማኖትቻ ጠላት ሲምጣ ብቻ ለብቻ አሳየዋለሁ እንደ ልማዱ ሳላን ከባለው በየመንገዱ ያዘው እጁን አግባው ከርሸሌ ላንተ ይብላየኔ ምኑኝ ፈርዶ መግደል ሳውቃለሁ እኔ እኔ ስለገናው መኛለሁ የወንዱን ጋሻ አስፋለሁ የኢትዮጵያን ጋሻ አስፋለሁ የኢትዮጵያ ጋሻ ከምን ተገንቶ የአርበኛው ጋሻ ከምን ተገንቶ የፖሊሱ ጋሻ ከምን ተገንቶ መከላከያው ከምን ተገንቶ ልዩ ኃይሉም ከምን ተገንቶ ፋኖም ከምን ተገንቶ ምንሻውም ከምን ተገንቶ ወጣቱም ከምን ተገንቶ ወይዛዝሩም ከምን ተገንቶ
ጠላትን ገራይ በባቡር ገብቶ ሐላንጓላሉት እንደው ፍት ሐላበጠሩት እንደ ሰፌድ አንተ ሳትሞት ካገር በፊት ወንዱ ሳትሞት ካገር በፊት ላልገደለ ሰው እጁ ላልሰራ ላልዘመተ ሰው ልቡ ላልኮራ እኔ ማልናገር ቋም አይሰማ ለዘመተ ሰው ልቡ ለኮራ ለገደለ ሰው እጁ ለሰራ እኔ አምልናገር ቋም ምን ይሰማ የሴትዮው ልጅ መልከቦራ የወይዛዝ ልጅ መልከቦራ አንጀታስ ጎታሽ እንደዞብራ የተረገጠው መሪያቱ ነቃ የተናገረው አንዱ ቢበቃ ውጋው በሳንጃ በለው በሰደፍ አረ ፈኖናል ይናል ይናል ይ ጀግና ሀራተኛናል ይ የደባቱናል የደባርቁናል የሰሚያኑ ናልኝ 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 ወጣት ናልኝ ወጣት ናልኝ አወይ ህዋት ሞኙ አማኙ አወይ ጁንታ ሞኙ መቀሌ ተነስቶ ተጉዞ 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 ዛሬ ማንን አርጓን መናፈሻን አርጓው ጥራይናን ቆርጦ ቦዛነን ተጉዞ ተጉዞ ሰል የደመሰሰ ወጣቱ እንደንይዞ አረበለ አራገሬ ቦዛድ ሌላ አገር ከፍቶ ሲያሳልፋቸው አጅር የቦዛ ገበገባቸው አጅር የደባርቅ ደበደባቸው አጅር የጭና ደበደባቸው አጅር የጃኖራ ደበደባቸው ገደሉብን ገደልነባቸው አተኳኳስ አያገዳደል እንደ ጅንጀሮ ወሰደነው ገደል ገዳይ ቦዛ ድንብልግሳ ቁጭ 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 ሲል መርፈን እንደንቦሳ ገና ገዳይ ጭና ከግጫው ይህ ጁንታ መግልና ደንብ ሲል ባፍንጫው አይዞሽ ኢትዮጵያ አይዞሽ ሀገሬ እሰዋልሻለሁ እኔ ለክብሬ በመንኮራኩር ባየር በሬ በመንኮራኩር ባየር በረን አናስደፍርም ሀገራችን የኢትዮጵያ ጀግና የደባር ቆጣቶች ከነኳቸው እነን ጀግኖች ከነኳቸው የዳባትን ጀግኖች ከነኳቸው የጭናን ጀግኖች ከነኳቸው የወቅንን ጀግኖች ከነኳቸው የዛሬ ማልጆች ከነኳቸው የድብ ባህር ልጆች ከነኳቸው የሰሜንን ጀግና ከነኳቸው የጸለምቱን ጀግኖች ከነኳቸው አትንኩን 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 ይሏልውን ከነኳቸው እንደመ ጫትና ብሪፍ ሐላል ደማቸው ይሰዋሉ ለወድ ሀገራቸው አረኛ ባለው ጀግናው ታደ ጀግናው 24ኛ ጀግናው 24ኛ ጀግናው 31ኛ ጀግናው ኮማንዶ ጀግናው ወታደር ጀግናው 31ኛ ጀግናው ወታደር ጀግናው ኮማንዶ ምሽጉን አርፎ ምሽግ ተራምዶ ከምሽግ ምሽግ ምሽግ ተራምዶ ያቆላልፋል የሬስ ሳነዶ አይዞሽን ፈርት አይሰልጥሽም ለሰው አይዞሽ ክላሽን ያልሰጥሽም ለሰው የበጣብ በጣ በደም ሳበላሽው አይ ጉድ አይ ጉድ የደባር ቆጣት ገባበት በሳንጃ ውጋው በሳንጃ ብሰው ውጋው በሰደፍ አገርነትና ጎበዛ ስነፍ አገርነትና ጎበዛ ስነፍ ጀግናው ያገር የልጅ እንግዲህ ንቃ ጀግናው ያገር የልጅ የኢትዮጵያ ልጅ እንግዲህ ንቃ እነ በረገዱ እነ ሸማ ጋርዱ እነ ሰውረዱ አብይ ደረሰ ተገለጠ ጉዱ የነሴቱን አንበሳ አንበሳ ለማለም ነው ጣቁራ የነሴቱን አንበሳ አወበነነ ሸሚና ካትማና ወንዱ አወንዱ አረ ወንዱ አረ ወንዱ እያለ የሚናገር መኳንንት ነበር የሰዎቹ ልጅ እናንተ ወንድም የጋበን ጌታ እናንተ ወንድም ላልገደለ ሰው እጁ ላልሰራ ላልዘመተ ሰው ልቡ ላልኮራ እኔ ማልናገር ቋም አይሰማ ለዘመተ ሰው ልቡ ለኮራ ለገደለ ሰው እጁ ለሰራ እኔ ምንናገር ቋም አይሰማ እጥፍጥፍ ያለው እንደኩታ ልብስ አተኳኮሶ አንጀት የሚያርስ ውጋው በሳንጃ በለው በሰደፍ አገርናትና ጀግናው አሰነፍ አገር አይደለሽም ወይ ጀግናው አሰነፍ የናንተ ወንድም ማለት ይሄ ነው የገበን ጌታ ማለት ይሄ ነው ቃታውን ሲከፍት የሚለው ብልጅ ክላሻ ጉርሰ የሚለው ዳዷ የመንግስት አሽከር ወንድ ወለላ ተከታይ የለው በፊት በኋላ አንድ ያበቀል እንደ ጁባራ ሲር ኮሳሳ ሲመለስኩሩ ባልንጀሮቹ ሲመሰክሩ ባልንጀሮቹ ሲመሰክሩ ለጅላጅሉ ሲነገርለት ለውሸታም ሲነገርለት ላልዘመተው ሲፈከርለት ላላበላም ሲነገርለት ተራኒን ሰዎች እናስተውሳቸው እኒን አርበኞች እናስተውሳቸው ያማራ ቤዛ የሆኑ ናቸው ላማራ ወጣት የተሰው ናቸው እኒን ወጣቶች እናስተውሳቸው ለያል መከላከያው እናስተውሳቸው በቀይ ቀለም ተጥፏል ስማቸው በቀዩ ቀለም ተጥፏል ስማቸው እግሩን ያለመለ መከራቻው ጉልበቱን በለው መታጠፊያው ያው ጀርባውን መቀነቻው ሹንጥን ሳመገተሪያው እጁን ሳመደገኛው እጣቱን ምላጭ መሳቢያው አንገቱን መዛዋሪያው አፉን ሳመናገሪያው ጀግናው ተነቃሉ ይበጃል ግዜ ከተሰጠው ጠላት ይደረጃል ግዜ ሳይሰጠው ሳይወድ ሳይድር ደርሶ ከተፈነው ከጠላት ሰፈር መነካከት ነው በግንባር በሰበጎራሬ በጋሻ በጦር
አሁንም ጀግኔ እንዳይሆን ነውር ያባቱን ጋሻ ዱማስ መስከረ ሐላዘ ያባቱን ጋሻ ስጣን ለምሽቱ ለመቆስቆሻ ሐለማ ጀግና ወንዶሽ ወንድ በአገር ፍቅር ልቡ ምነድ እሸታል ቡና እንኳን ባሩድ ጥራል ጀግና ይምጣ ጠገዴ ሰዎቹ ቀጭልባቸው ነንዴ ጥራውል ቃይ ታደረ መጥ አይመለስ ማፈርሳስ ግጥ ለአርማጮ ታሻርማጮ ይለጓጉሳል ሰው እንደቦ ጥራል ደምዲያ ድብረት አፈር አለፋን ጭምር ቋራ እንንጠራ እስቲራዶ ፎገራ እስኪናውሪ ጥራ ቆላ ወገራ ስሜን ጃና ወራ በየምድ ቆላ ወገራ ጠለምት ዛሪ ማዳር ቀጃ ነው ወራ እስቲናውሪ ጥራ ቆላ ወገራ ለናት ሀገሩ የተሰለፈው ዳር ደንበር እንደሚያስከብረው አንዳንድ ነበር ዛሬውን ገዛኮበት መቀጠር ነበር ጦር ሰራይት ዘራፍ ዘራፍ ሲል ጦር ሲገሞራ በጦር ወግዶ ጨራሽ በከራ ወሰን ጠባቂ ዘር የሚያኮራ ግዝት ያርግበት ሞት የማይፈራ በሰላሳ ቡን በአምሳ ደፍተራ የወጣለቱ የግንባር ጥላ ሲሄድ ኮሳሳ ሲመለስኩሩ ባልንጀሮቹ ሲመሰክሩ የዳባቱ ጀግና ማለት ይሄ ነው። የጨለምቱ ጀግና ማለት ይሄ ነው። የደባርቁ ጀግና ማለት ይሄ ነው። የበየምድሩ ጀግና ማለት ይሄ ነው። የጋይንት የሰቆጣ የራያ ዘማች ማለት ይሄ ነው። የጎንደሩም የበድ ባህር ማለት ይሄ ነው። የበገረ የደባርቅ የጃና ሞራ የበየዳው ማለት ይሄ ነው። የጠለምቱ ጀግና ማለት ይሄ ነው። መጥረያ ባህር ዛር አለው አይሸሽም ወንዱ መቅረብ ነው። ሲዋጋ ውሎ ሲዋጋ መሸ ዝናሩን በደም እያበላሸ ፈሪላ ፎርሙ ይበልጣል ነገር ጀመር ይቀጠቀጣል። ሰውየው ትንሽ ሙጫው ኩታራ ጦር እያረመ ሆነ ዲቃላ አሁን ማን አለ ያሽከልደልዳላ ሲጠጣው ዋለ እንደ ምን ተጠላ ሲያባክነው ዋለ ደም እንደ ጠላ ቄሱም ይባርኩ መንፈስ ቅዱሱ እንደነ ዘማሽ ገብና ገብነው ጦር መጣ ሲሉት የሚነሳው እንዲያበለው ተዛምት እንደሆን ተነዝመት በብዙ ጥይት ባጭር ብረት አዘምት እንደሆን አትናገር እንደ ወይዛ ዘሩ አልከመንደር መጣ በሰማይ በተጠረገው መታል በምድር በተመረደው ሳርቅጠውን እያራወጠው እንዳረቡላ ባየር ዘላቂ እንደ ስልከኛ በቅጠያቂ የተጨነቀ አስለቃቂ ቄሱም ይባርኩ መንፈስ ቅዱሱ አቡን ይባርኩ መንፈስ ቅዱሱ እንዳይቀርበነ ሰይጣን ወርኩሶ የምንመኘው ሃይማኖቶቻ ጠላት ሲምጣ ብቻ ለብቻ አሳየዋለሁ እንደ ልማዱ ሳላንከባለው በየመንገዱ የእናንተ ወንድም ማለቴ ነው። የጋበን ጌታ ማለቴ ነው። ቃታውን ሲከፍት የሚለው ብልጅ ክላሽ አጉርሰ የሚለው ዳዳ የመንግስት አሽከር ወንድ ወለላ ተከታይ የለው በፊት በኋላ አንድ እያበቀል እንደ ጁባራ የእናንተ ወንድ ማለቴ ነው። እኔ የሽፈራው ታፈር ከዳባት የመጣው ከዳባ ተደባርቅ የመጣው ነኝና አመሰግናለሁ።